ሰላም እንዴት ናችሁ? ይህ ዋይ ኤዱኬሽናል ቲዩብ ነው። ይህ ቻናል የተለያዩ የሃይስኩል እና የዩኒቨርሲቲ ኮርሶች ቲዩቶሪያል ቪዲዮ የሚለቀቅበት ቻናል ስለሆነ ተማሪዎች ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል ጠይቃለሁ። በተጨማሪም ለጓደኞቻችሁ ሼር ማድረግ፣ ቪዲዮን ከወደዳችሁት ደግሞ ላይክ ማድረግና የደወል ምልክቱን መጫን እንዳትረሱ። ይህንን ፓወርፖይንት ለማንበብ የምትፈልጉት ከሆነ ደግሞ ዲስክሪፕሽን ቦክስ ላይ የቴሌግራም ቻናል ሊንክ አስቀምጣለሁኝ። ቴሌግራም ቻናሉን ጆይን በማድረግ ፓወርፖይንትን ከቴሌግራም ቻናሉ ማግኘት ትችላላችሁ ማለት ነው። አሁን ቀጥታ ወደ ዛሬው ቱቶሪያል ቪዲዮአችን እንሄዳለን። የዛሬው ቱቶሪያል ቪዲዮአችን የ11ኛ ክፍል ኢኮኖሚክስ ቻፕተር 3 ፓርት 1 ነው። በባለፈው ቪዲዮአችን ቻፕተር 2 ፓርት 3 አይተን ቻፕተር 2 አጠቃለን ነበር። ዛሬ ደግሞ ከቻፕተር 3 እንጀምራለን ማለት ነው። ዩኒት 3 ምን ይላል? ናሽናል ኢንካም አካውንቲንግ ይላል። ናሽናል ኢንካም አካውንቲንግ ማለት ማክሮ ኢኮኖሚክ ኮንሰፕት ነው። ስለ ቶታል አውትፑት ወይም ደግሞ ስለ ጂዲፒ እና ስለ ጂኤንፒ ሞር የምናወራበት ቻፕተር ነው ማለት ነው። ጂዲፒ ምንድነው? ጂኤንፒ ምንድነው? ኖሚናል ጂዲፒ ምንድነው? ሪል ጂዲፒ ምንድነው? ጂዲፒን በስንት አይነት ሜተዶች ካልኩሌት ማድረግ እንችላለን የሚሉትና የመሳሰሉትን ነገሮች በዚህ ቻፕተር ስር እናያለን ማለት ነው። ወደ መጀመሪያው ቶፒካችን ስንሄድ ኔቸር ኦፍ ናሽናል ኢንካም አካውንት ኤንድ ኢትስ ኢምፖርታንስ፣ የናሽናል ኢንካም አካውንት ኔቸሩ ምን ይመስላልና ያሉትስ ጥቅሞቹ ምን ምንድን ናቸው የሚለውን በመጀመሪያው ቶፒካችን ስር እናያለን ማለት ነው። ፈርስት what is national income account? ናሽናል ኢንካም አካውንት ማለት ምን ማለት ነው? ናሽናል ኢንካም አካውንቲንግ is an accounting system that is used to measure aggregate economic activity. ናሽናል ኢንካም አካውንቲንግ የምንለው የአካውንቲንግ ሲስተም ሲሆን ለምንድን ነው የሚጠቅመን? አግሪጌት ኢኮኖሚክ አክቲቪቲዎችን ሜዥር ለማድረግ የሚጠቅመን ምንድነው ማለት ነው? አካውንቲንግ ቱል ነው ማለት ነው። ስለዚህ ናሽናል ኢንካም አካውንቲንግ is an accounting system that used to measure aggregate economic activity. That means it is used to measure GDP, GNP, net factor income, total employment, inflation rate, etc. ስለዚህ አግሪጌት ኢኮኖሚክ አክቲቪቲዎችን ወይም ደግሞ አግሪጌት ኢኮኖሚክ ፕሮብለሞችን ሜዥር ለማድረግ የምንጠቀምበት የአካውንቲንግ ሲስተምን ይባላል? ናሽናል ኢንካም አካውንቲንግ ይባላል ማለት ነው። ናሽናል ኢንካም አካውንቲንግ ይባላል። ስለዚህ ናሽናል ኢንካም አካውንቲንግ የምንለው ምን ሜዥር ለማድረግ ነው? አግሪጌት ኢኮኖሚክ አክቲቪቲዎችን ወይም ደግሞ ቫሪያብሎችን፣ ለምሳሌ ቶታል አውትፑት whether it is gross domestic product or gross national product, total employment, inflation rate, whether it is inflation or inflation የሚለው ነገር በኢንፍሌሽን ሬት ሜጀር ለማድረግ እንዲሁም ደግሞ ኔት ፋክተር ኢንካምስ ወይም ደግሞ ባላንስ ኦፍ ፔይመንት የምንላቸው ነገሮች ሜጀር ለማድረግ የምንጠቀምበት የአካውንቲንግ ሲስተም ምን ይባላል ማለት ነው? ናሽናል ኢንካም አካውንቲንግ ይባላል ማለት ነው። ናሽናል ኢንካም አካውንቲንግ ይባላል። It is an official measurement of the flow of income and product in each economy. ናሽናል ኢንካም አካውንቲንግ የምንለው የኢንካምን ፍሎ ወይም ደግሞ የፕሮዳክቶችን ፍሎ በኢኮኖሚ ውስጥ ሜዥር የምናደርግበት ምንድነው ማለት ነው? ስታንዳርድ የሆነ ሜዥርመንት ነው ማለት ነው። ወይም ደግሞ ኦፊሻል ሜዥርመንት ነው። ኦፊሻል የሆነ ሜዥርመንት ነው። ኢንካም በኢኮኖሚ ውስጥ እንዴት ፍሎ አደረገ፣ ፕሮዳክቶች እንዴት ፍሎ አደረጉ፣ ወይም ደግሞ ኤክስፔንዲቸር እንዴት ፍሎ አደረገ የሚለው ነገር የሚያሳየን ነው ማለት ነው። such aggregate economy activity አግሪጌት ኢኮኖሚክ አክቲቪቲዎች ኦር ቶታል አውትፑት ወይም ደግሞ ቶታል ኢንካም የምንለው ኦፍ አን ኢኮኖሚ ፎር ኤ ጊቨን ፔሪድ ካን ቢ ሪፕሬዘንትድ ባይ ግሮስ ዶሜስቲክ ፕሮዳክት ኦር ግሮስ ናሽናል ፕሮዳክት። የሀገሪቱ አግሪጌት ኢኮኖሚ ወይም ደግሞ ቶታል አውትፑት ወይም ደግሞ ቶታል ኢንካም የምንለው ነገር በምንድነው ሪፕሬዘንት የምናደርገው? በግሮስ ናሽናል ፕሮዳክት፣ በግሮስ ናሽናል ፕሮዳክት ወይም ደግሞ በግሮስ ዶሜስቲክ ፕሮዳክት ነው። በጂዲፒ እና በጂኤንፒ የሀገሪቱን አግሪጌት ኢኮኖሚክ አክቲቪቲ ሜዥር ማድረግ እንችላለን ማለት ነው። ስለዚህ ናሽናል ኢንካም አካውንቲንግ ጂዲፒ ሜዥር ለማድረግ፣ ጂኤንፒን ሜዥር ለማድረግ፣ ኔት ፋክተር ኢንካምን ሜዥር ለማድረግ፣ ኢንፍሌሽን ሬትን ሜዥር ለማድረግ ወይም ደግሞ ቶታሊ ማክሮ ኢኮኖሚክ ወይም ደግሞ አግሪጌት ኢኮኖሚክ ቫሪያብሎችን ሜዥር ለማድረግ የሚጠቅመን የአካውንቲንግ ሲስተም ነው ማለት ነው።
It is an official measurement of the flow of income and product in each economy. ናሽናል ኢንካም አካውንት የምንለው ምንድነው? የኢንካምንና የፕሮዳክትን ፍሎ በእያንዳንዱ ኢኮኖሚ ውስጥ ሜዥር የምናደርግበት ምንድነው ማለት ነው? መሳሪያ ነው። ኢንካም ከአንዱ ኢኮኖሚ ወደ ሌላኛው ኢኮኖሚ እንዴት ፍሎ አደረገ፣ ፕሮዳክቶች ከፕሮዲውሰሩ ወደ ኮንሱመሩ እንዴት ፍሎ አደረጉ፣ ወይም ደግሞ እንዴት ምን አደረጉ ዲስትሪቢዩት አደረጉ የሚለውን ነገር በማን ሜዥር እናደርጋለን? በናሽናል ኢንካም አካውንት ሜዥር እናደርጋለን። ናሽናል ኢንካም አካውንቲንግ ፕራክቲስ ኢዝ ጉድ ፎር አን ኢኮኖሚ ፎር ዘ ፎሎዊንግ ሪዝንስ። ናሽናል ኢንካም አካውንቲንግ ለኢኮኖሚ በጣም ወሳኝ ነገር ነው። ምክንያቱም ለኢኮኖሚ ምን ጥቅም ይሰጣል? ናሽናል ኢንካም አካውንት ምንድነው ያለው ጥቅም የሚለው የመጀመሪያው it enables us to know the level of output of an economy። ምንድነው በኢኮኖሚ ውስጥ ያለውን የአውትፑት ሌቭል እንድናውቅ ያግዘናል ማለት ነው። ምን ያክል አውትፑት ፕሮዲውስ አድርገናል። it also used as a comparison። ምን ለማድረግ ካምናውና ከዘንድሮው የትኛው ይሻላል የሚለው ነገር ኮምፔር ለማድረግ ወይም ደግሞ ለማወዳደርም ይጠቅመናል። ቶታል አውትፑታችን ምን ያክል ነው፣ ኢንፍሌሽን ሌቭሉ ምን ያክል ቼንጅ አደረገ፣ ኤምፕሎይመንት ሌቭሉ ምን ይመስላል፣ ኢኮኖሚክ ግሮዙ ምን ይመስላል የሚለው ነገር ለማወቅ ይጠቅመናል ማለት ነው። ስለዚህ ናሽናል ኢንካም አካውንት enables us to know the level of output of an economy. It used to observe the long run trend of economy። እንግዲህ ሁለተኛው ኢምፖርታንት ወይም ደግሞ ቤኔፊቱ ምንድነው? ሎንግ ረን ኢኮኖሚው ትሬንድ ኢኮኖሚክ ትሬንዱን ምን ለማድረግ ኦብዘርቭ ለማድረግ ለመረዳት ይጠቅመናል። በሎንግ ተርም ወይም ደግሞ በሎንግ ረን ኢኮኖሚው ምን ይሆናል የሚለው ነገር ለማየት ያግዘናል ማለት ነው። It helps in policy formulation since it can be used as evidence in policy making። ናሽናል ኢንካም አካውንት ምንድነው? ፖሊሲ ፎርሙሌት ለማድረግ ይጠቅመናል። it helps to formulate policy it used as an evidence to the policy makers። ለፖሊሲ ሜከሮች ምንድነው? እንደ ኤቪደንስ ነው ማለት ነው። እንደ ኤቪደንስ ወይም ደግሞ ማስረጃ። ስለዚህ ናሽናል ኢንካም አካውንት ምንድነው ማለት ነው? ፖሊሲ ሜክ ለማድረግ የሚያገለግለን ነው ማለት ነው። እንደ ምን ይጠቅመናል? እንደ ኤቪደንስ ፖሊሲ ሜክ ለሚያደርጉት ሰዎች ኤቪደንስ ነው ማለት ነው። it makes cross country comparison easier። ምንድነው? በካንትሪዎች መካከል ያለውን ኮምፓሪሽን ቀለል ያደርግልናል። የትኛው ሀገር ኢኮኖሚክ ግሮዝ አሳይቷል፣ የትኛው ሀገር ኢኮኖሚክ ግሮዝ አላሳየም፣ የትኛው ሀገር የተሻለ ኢኮኖሚክ ግሮዝ አምጥቷል የሚለው ነገር ኮምፔር ለማድረግ ይጠቅመናል። በቀላሉ ኮምፔር ማድረግ እንችላለን ማለት ነው። The second topic is that the concept of gross domestic product or GDP and gross national product or GNP. What is gross domestic product and what is gross national product? First, you must understand what does mean domestic and what does mean national. ዶሜስቲክ ሚንስ ሆም ኦር ደግሞ ምንድነው በሀገሪቱ ውስጥ የተመረተ። ዶሜስቲክ ማለት ሆም ካንትሪ ወይም ደግሞ በእኛው ሀገር ውስጥ የተመረተ። ዋት አባውት ናሽናል? ኢት ሪሌትድ ቱ ኔሽን ኦር ሲቲዝንሺፕ። እዚህ ጋር ደግሞ ናሽናል ስንል ምንድነው ሪሌት የሚሆነው በሲቲዝንሺፕ ወይም ደግሞ ከዜግነት ጋር ነው ማለት ነው። ስለዚህ የግሮስ ዶሜስቲክ ፕሮዳክት እና የግሮስ ናሽናል ፕሮዳክት ልዩነታቸውና አንድነታቸው ምንድነው የሚለውን በሰፊው እናያለን። The concept of gross domestic product. First, we can see the concept of gross domestic product. Gross domestic product ወይም ደግሞ GDP ምንድነው? በጂዲፒ ላይ ያሉት ኮንሰፕቶች ምንድን ናቸው? First, start to define what does mean gross domestic product. Gross domestic product ማለት ምን ማለት ነው የሚለው ነገር መጀመሪያ ዲፋይን እናደርጋለን። gross domestic product or GDP is the market value of all final goods and services which are produced in the country each year within the boundary of a country without considering the ownership of the product. gross domestic product ማለት it is the market value of all final
goods and services produced within the country or inside the boundary without considering the ownership of product. It is either produced by citizens of the country or either produced by other country nations. በሌላ ሀገር ሰውም ሊመረት ይችላል፣ በሆም ካንትሪው ዜጎችም ሊመረት ይችላል። ነገር ግን እዚህ ጋር ኮንሲደር የሚያደርገው ግሮስ ዶሜስቲክ ፕሮዳክት ምን ነው? ባውንደሪ ነው ማለት ነው። ባውንደሪ ነው። ስለዚህ ጂዲፒ የምንለው ወይም ደግሞ ግሮስ ዶሜስቲክ ፕሮዳክት የምንለው ጠቅላላ ምንድነው? የሀገሪቱ ምርት ማለት ነው። ግሮስ ማለት ምንድነው? ጠቅላላ ነው። ዶሜስቲክ ምንድነው? በሀገር ውስጥ ማለት ነው። ፕሮዳክት ደግሞ ምርት ነው። ስለዚህ ግሮስ ዶሜስቲክ ፕሮዳክት ማለት ጠቅላላ በሀገሪቱ የተመረተው አውትፑት። It is the market value of all final goods and services። እዚህ ጋር ደግሞ አንድ ነገር ልብ ማለት ያለባችሁ ሁሉም ፕሮዳክቶች ፋይናል ጉድ እና ሰርቪስ መሆን አለባቸው። ኢንተርሚዲየት ወይም ደግሞ ምን መሆን ያለባቸውም ካፒታል መሆን ያለባቸው። ካፒታሎች ለምሳሌ ካፒታል ጉድ የምንላቸው ሌላ ፕሮዳክት ፕሮዲውስ ለማድረግ እንደ ኢንፑት የምንጠቀምባቸው ናቸው። እነዚህ ግን ፋይናል ጉድ ማለት ወይም ደግሞ ፋይናል ሰርቪስ የምንላቸው ዳይሬክትሊ ለኮንሰምፕሽን ሬዲ ሆኑ ማለት ነው። ፋይናል ጉድስ ሚንስ a good that is ready for consumption። ለኮንሰምፕሽን ሬዲ ናቸው፣ ዝግጁ ናቸው። ቀጥታ ምንድነው? ለኮንሰምፕሽን ብቻ ነው። ሌላ አዲስ ፕሮዳክት ለማምረት እንደ ግብአት ልንጠቀማቸው የማንችላቸው ጉዶች ምን ይባላሉ? ፋይናል ጉድ ይባላሉ ማለት ነው። ስለዚህ ፋይናል ጉድ ማለት ሌላ አውትፑት ፕሮዲውስ ለማድረግ ልክ እንደ ኢንፑት የማንጠቀመው። ስለዚህ ግሮስ ዶሜስቲክ ፕሮዳክት ማለት it is the market value የማርኬት ቫልዩ ነው። የምኖች የሁሉም ፋይናል ጉዶችና ሰርቪሶች በሀገሪቱ ውስጥ የተመረቱ የሁሉም ጉዶችና ሰርቪሶች ማርኬት ቫልዩ ምንድነው ማለት ነው? ግሮስ ዶሜስቲክ ፕሮዳክት it is the sum of all final goods and services produced within the country in a given period of time። ባለው አመት ውስጥ ያሉትን የሁሉንም ፋይናል ጉድና ሰርቪሶች ማርኬት ቫልዩ ድምር ውጤት ምን ይባላል? ጂዲፒ ይባላል ማለት ነው። ጂዲፒ እዚህ ጋር በደንብ መያዝ ያለባችሁ ነገር ጂዲፒ ምንድነው? የመጀመሪያው ፕሮዳክቶች ፋይናል ፕሮዳክት መሆን አለባቸው። ሰርቪሶች ፋይናል ሰርቪስ መሆን አለባቸው። የተመረቱት ደግሞ within the country boundary ነው። በካንትሪው ወይም ደግሞ በሀገሪቱ ድንበር ውስጥ ነው። ከድንበር ውጭ የተመረተ ነገር ግሮስ ዶሜስቲክ ፕሮዳክት ላይ ኢንክሉድ አይሆንም። አራተኛው መረዳት ያለባችሁ ነገር ባለቤትነታቸው ማንም ይሁን ማንም ጥያቄ ውስጥ የሚገባ ነገር አይደለም። ለምሳሌ የኢትዮጵያን ጂዲፒ ካልኩሌት ስናደርግ ኢትዮጵያውያን ሀገር ውስጥ ያመረቱት የእያንዳንዱ ፋይናል ጉድ ኤንድ ሰርቪስ ማርኬት ቫልዩ ሲደመር የውጭ ዜጎች ኢትዮጵያውያን ያመረቱት ለምሳሌ ቻይናዎች ኢትዮጵያ ውስጥ ያመረቱት ሲደመር ራሻዎች ያመረቱት፣ ህንዶች ያመረቱት፣ ሱዳኖች ያመረቱት ሲደመር ኢትዮጵያውያን ያመረቱት ምንድነው? በኢትዮጵያ ድንበር ውስጥ ነው። ዋናው ነገር መረዳት ያለብን በኢትዮጵያ ድንበር ውስጥ የትኛውም ሀገር ያመረተው ሲደመር የኢትዮጵያ ዜጎች በኢትዮጵያ ድንበር ውስጥ ያመረቱት የኢትዮጵያ ጂዲፒ ይባላል ማለት ነው። የኢትዮጵያ ጂዲፒ ይባላል። The concept of gross national product. What about gross national product? Gross national product or GNP is the total market value of goods and services which are produced by the nationality or a given country for a given period of time. Gross national product የምንለው ደግሞ የሁሉም ጉድና ሰርቪሶች ምንድነው? ማርኬት ቫልዩ ነው። ማርኬት ቫልዩ ሁሉም ፋይናል ጉድና ሰርቪሶች ማርኬት ቫልዩ የተመረቱት ግን በምንድነው? በሀገሪቱ ዜጎች። ስለዚህ ግሮስ ናሽናል ፕሮዳክት ሪሌትድ ዊዝ ናሽናሊቲ ኦር ሲቲዝንሺፕ በት ግሮስ ዶሜስቲክ ፕሮዳክት ሪሌትድ ዊዝ ባውንደሪ። ግሮስ ዶሜስቲክ ፕሮዳክት ከባውንደሪ ጋር ነው የሚገናኘው። ግሮስ ናሽናል ፕሮዳክት ደግሞ የሚገናኘው ከምንድነው? ከዜግነት ጋር ወይም ደግሞ ከናሽናሊቲ ጋር ነው ማለት ነው። Gross national product is the market value of all final goods and services which are produced in the country by citizen of that country and which is produced by citizen of country outside or rest of world. በሌላው ዓለም ላይ የአንድ ሀገር ዜጎች ያመረቱት ሲደመር የሀገሪቱ ዜጎች
በራሳቸው ሀገር ላይ ያመረቱት ሲቀነስ ሌሎች ሀገር ዜጎች በሀገሪቱ ላይ ያመረቱት ምንድነው? ግሮስ ናሽናል ፕሮዳክት ነው ማለት ነው። ግሮስ ናሽናል ፕሮዳክት። ስለዚህ ግሮስ ናሽናል ፕሮዳክት always related with nationality or citizenship። ስለዚህ ግሮስ ናሽናል ፕሮዳክት ሁሌም ቢሆን የሚገናኘው ከናሽናሊቲ ጋር ነው፣ ከናሽናሊቲ። የኢትዮጵያን ግሮስ ናሽናል ፕሮዳክት ካልኩሌት እናደርግ ብንል ኢትዮጵያውያን ያመረቱት ቶታል ጉድ ኤንድ ሰርቪስ በኢትዮጵያ ውስጥ ሲደመር ኢትዮጵያውያን ያመረቱት ጉድና ሰርቪስ በሌላው ዓለም ሙሉ ማለት ነው። አሜሪካ ያለውም፣ ቻይና ያለውም፣ ራሽያ ያለውም፣ ህንድ ያለውም፣ ሳውዲ አረቢያ ያለውም፣ ዱባይ ያለውም፣ ደቡብ አፍሪካም ያለውም የትኛውም ሀገር በዓለም ሀገር ላይ ኢትዮጵያውያን ያመረቱት ሲደመር ኢትዮጵያውያን ያመረቱት ማለት ነው ሲቀነስ ምንድነው? ሌሎች ሀገር ዜጎች፣ የውጭ ሀገር ዜጎች ኢትዮጵያ ውስጥ ያመረቱት። የሌላ ሀገር ዜጎች ለምሳሌ ቻይናዎች ኢትዮጵያ ውስጥ ያመረቱት ይቀነሳል፣ አሜሪካውያን ኢትዮጵያ ውስጥ ያመረቱት ይቀነሳል፣ ጀርመኖች ኢትዮጵያ ውስጥ ያመረቱት ይቀነሳል ማለት ነው። ስለዚህ ግሮስ ናሽናል ፕሮዳክት always related with nationality or citizenship but gross domestic product always related with boundary ግሮስ ዶሜስቲክ ፕሮዳክት ባውንደሪ ላይ ነው ዲፔንድ የሚሆነው። ስለዚህ ሁለቱን ለመለየት ያክል ግሮስ ዶሜስቲክ ፕሮዳክት ማለት በሀገሪቱ ድንበር ውስጥ የተመረተው ጠቅላላ አውትፑት ነው። ማንም ያመርተው ዜግነት እዚህ ጋር ኮንሲደር አይደረግም። እዚህ ጋር በሀገሪቱ ድንበር ውስጥ ለምሳሌ በኢትዮጵያ ሙሉ ድንበር ውስጥ የተመረተው ኢትዮጵያውያን ያመረቱት፣ ሱዳኖች ያመረቱት፣ ግብጾች ያመረቱት፣ አውሮፓውያን ያመረቱት፣ አሜሪካውያን ያመረቱት እንዲሁም ኤዥያዎች ያመረቱት በኢትዮጵያ ውስጥ ምንድነው? የኢትዮጵያ ግሮስ ዶሜስቲክ ፕሮዳክት ነው። ግሮስ ናሽናል ፕሮዳክት ደግሞ ኢትዮጵያውያን በሀገራቸው ላይ ያመረቱት ሲደመር ኢትዮጵያውያን በሌላው ዓለም ሆነው ያመረቱት ሲቀነስ የሌላው ዓለም ሰዎች ኢትዮጵያ ውስጥ መጥተው ያመረቱት ማለት ነው። ስለዚህ ግሮስ ናሽናል ፕሮዳክት ማለት ኦልዌይስ ምን ጋር ነው የሚገናኘው? ሲቲዝንሺፕ ኦር ናሽናሊቲ ጋር ነው ማለት ነው። Gross national product includes some output that are produced by citizen of a country who is living abroad and excludes the output produced by foreign resources in each country. እንግዲህ ግሮስ ናሽናል ፕሮዳክት ኢንክሉድ የሚያደርገው የአንድ ሀገር ዜጎች ሌላ ሀገር ሄደው ያመረቱትንና የሌላ ሀገር ዜጎች ደግሞ እዛች ሀገር ሄደው ያመረቱትን ምን ያለ ማለት ነው? ይቀንሳል ማለት ነው። ግሮስ ናሽናል ፕሮዳክት ካልኩሌት ስናደርግ የሀገሪቱ ዜጎች በሀገራቸው ያመረቱት ሲደመር የሀገሪቱ ዜጎች በሌላው ዓለም ያመረቱት ሲቀነስ የሌላ ሀገር ዜጎች ሀገሪቱ ውስጥ ያመረቱት ነው ማለት ነው። ስለዚህ ግሮስ ናሽናል ፕሮዳክት ኤክስክሉድ የሚያደርገው ምን ነው? ወይም ደግሞ የሚቀንሰው ሌሎች ፎሬነሮች በሀገሪቱ ውስጥ ያመረቱትን ነገር ይቀንሳል ማለት ነው። ይቀንሳል። ስለዚህ ግሮስ ናሽናል ፕሮዳክት ካልኩሌት ለማድረግ ይህንን እንጠቀማለን። በዚህ ጋር the main difference between gross domestic product and gross national product ምንድነው? gross domestic product ምንድነው? በባውንደሪ ላይ ዲፔንድ ይሆናል። gross national product ደግሞ በዜግነት ላይ ዲፔንድ ይሆናል። ነገር ግን ሁሉም የፋይናል ጉድና ሰርቪሶችን ምንድነው? ማርኬት ቫልዩ ነው የሚደምሩት። የፋይናል ጉድና ሰርቪሶችን ማርኬት ቫልዩ ፕሮዳክቱ ፋይናል ካልሆነ ወይም ደግሞ ለኮንሰምፕሽን ሬዲ ያልሆነ ከሆነ ጂዲፒ ላይ ወይም ደግሞ ጂኤንፒ ላይ ኢንክሉድ አይደረግም። ኦንሊ ፋይናል ጉድ ኤንድ ሰርቪስ አር ኢንክሉድድ ኢን ዘ ታይም ኦፍ ካልኩሌቲንግ ጂዲፒ አስ ዌል አስ ጂኤንፒ ማለት ነው። ያላቸው ግንኙነት ደግሞ የቶታል አውትፑቱን ወይም ደግሞ የፋይናል አውትፑቱን ማርኬት ቫልዩ ደምረው ነው የሚያመጡት። Gross national product or GNP, the total market value of all final goods and services which are produced annually by a resource of a country irrespective of the location of this resource. Gross national product የምንለው የሁሉም ፋይናል ጉድ ኤንድ ሰርቪሶች ማርኬት ቫልዩ ድምር ሲሆን ምንድነው እዚህ ጋር ኮንሲደር የሚያደርገው ሪሶርሱን ነው። በአመት ውስጥ የተጠቀምነው ሪሶርስ የትም ይሁን የትም ሎኬሽኑን ወይም ደግሞ ሀገሩን ኮንሲደር አያደርግም። የኢትዮጵያ ሪሶርስ ውጭ ሄደው ኢትዮጵያውያን ካመረቱበት በኢትዮጵያ ግሮስ ናሽናል ፕሮዳክት ካልኩሌሽን ላይ ይደመራል።
የትም ሀገር ቢሆን ማለት ነው። ስለዚህ ግሮስ ናሽናል ፕሮዳክት ምንን ኮንሲደር አያደርግም? ባውንደሪን ኮንሲደር አያደርግም። ኮንሲደር የሚያደርገው ናሽናሊቲን ነው ማለት ነው። ናሽናሊቲን ነው። what about net foreign factor income ወይም ደግሞ ሲምፕሊ what about net factor income? net factor income ማለት ምን ማለት ነው? net factor income, it is the difference between the aggregate amount that a country's citizens and companies earn abroad and aggregate amount of that foreign citizens and overseas companies earn in that country. net foreign factor income ማለት የምናምን ዲፈረንስ ነው። የሀገሪቱ ዜጎች በሌላው ዓለም ያመረቱት that means aggregate amount that a country citizen and companies can earn abroad በሌላው ዓለም የሀገሪቱ ዜጎች ያመረቱትና ያገኙት ሲቀነስ the aggregate amount that foreign citizens and overseas company earn in the country ሲቀነስ የሌላ ሀገር ዜጎች በሀገሪቱ ውስጥ መተው ያመረቱት ማለት ነው። የሌላ ሀገር ዜጎች በሀገሪቱ ውስጥ መተው ያመረቱት። ስለዚህ net factor income ማለት it is the difference between amount of income gained by citizens of the country from abroad minus the amount of income that the country pay to abroad ማለት ነው። ሀገሪቱ ከሌላው ዓለም ፕሮዲውስ አድርጋ ያገኘችው ሲቀነስ ሀገሪቱ ለሌሎች ሀገር የከፈለችው ወይም ደግሞ ሌሎች መተው ኢትዮጵያ ውስጥ ያመረቱት ምን ይባላል? ኔት ፋክተር ኢንካም ይባላል። ለምሳሌ ግልጽ እንደሆነላችሁ ኔት ፋክተር ኢንካም የኢትዮጵያን ካልኩሌት አድርጉ ብትባሉ ኢትዮጵያውያን ከኢትዮጵያ ውጭ ባለው ዓለም ያመረቱት እና ያገኙት ኢንካም ሲቀነስ የሌላው ዓለም ሰዎች ሙሉ የሌላው ዓለም ሰዎች ኢትዮጵያ ውስጥ መተው ያመረቱት ወይም ደግሞ እኛ ላይ መተው ያመረቱብን ለኛ ያ ኔጌቲቭ ነው። ከውጭ ያገኘነው ለኛ ፖዚቲቭ ነው። ስለዚህ ኔት ፋክተር ኢንካም ፖዚቲቭ ከሆነ ቆንጆ ነው ማለት ነው። ከሌላው ዓለም ማትረፍ ይችላል ማለት ነው። ኔት ፋክተር ኢንካማችን ኔጌቲቭ ከሆነ ደግሞ በእኛ ላይ አትርፎብናል፣ እኛ ማትረፍ አልቻልንም ማለት ነው። ስለዚህ ኔት ፋክተር ኢንካም ማለት ከሌላው ዓለም ያመጣነው ኢንካም ሲቀነስ ለሌላው ዓለም የከፈልነው ኢንካም ማለት ነው። ወይም ደግሞ ሌላው ዓለም ኢትዮጵያ ውስጥ መጥቶ ያመረተው ከማን ላይ እንቀንሳለን? የኢትዮጵያውያን ሌላው ዓለም ላይ ሄደው ካመረቱት ማለት ነው። ኔት ፋክተር ኢንካም is the difference between GDP and GNP። ኔት ፋክተር ኢንካም የጂዲፒ እና የጂኤንፒ ዲፈረንስ ነው። ስለዚህ GNP minus GDP ኔት ፋክተር ኢንካም ነው ማለት ነው። GNP can be obtained from GDP by adding net factor payment to GDP. GNP equals to GDP plus net factor income. GNP ማለት GDP plus net factor income ነው። ስለዚህ GDP ማለት ምን ማለት ነው? net factor gross national product minus net factor income ነው ማለት ነው። ስለዚህ net factor income ምንድነው? It is a difference between gross national product and gross domestic product. gross national product እና የgross domestic product ዲፈረንስ ምን ይባላል? net factor income ይባላል። net factor incomeን ለማግኘት ምን እንጠቀማለን? net factor income ለማግኘት ከGNP ላይ GDP እንቀንሳለን፣ ወይም ደግሞ GNP ለማግኘት GDP እና net factor incomeን እንደምራለን ማለት ነው። So GDP equals to GDP plus net foreign factor income. GNP ማለት GDP plus net factor income ነው። GDP equals to GDP plus net foreign factor income. አሁን net foreign factor income ለማግኘት GDPን ወደዛ ማይነስ አድርገን እንወስደዋለን። net factor income equals to GNP minus GDP። ከጂኤንፒ ላይ ወይም ደግሞ ከግሮስ ናሽናል ፕሮዳክት ላይ ግሮስ ዶሜስቲክ ፕሮዳክት ሲቀንስ ምን እናገኛለን? ኔት ፋክተር ኢንካም ወይም ደግሞ ኔት ፎሬን ፋክተር ኢንካም እናገኛለን። ስለዚህ ኔት ፎሬን ፋክተር ኢንካም ለማግኘት ምንድነው ቀጥታ ከጂኤንፒ ላይ ጂዲፒ መቀነስ ወይም ደግሞ ከሌላው ዓለም ያገኘነው ኢንካም ሲቀነስ ለሌላው ዓለም የከፈልነው ኢንካም ወይም ደግሞ ኤክስፔንስ ነው ማለት ነው። ለሌላው ዓለም የከፈልነው ኤክስፔንስ
net factor payment or income is the difference between factor payment from abroad to factor payment to abroad. net factor payment ማለት የፋክተር ፔመንት from abroad ምንድነው? ከሌላው ዓለም ለኛ የተከፈለን ፋክተር ፔመንት ሲቀነስ ለሌላው ዓለም የከፈልነው ፋክተር ፔመንት ነው ማለት ነው። ስለዚህ net factor income is the difference between factor payment from abroad and factor payment to abroad. so net factor income ነው ማለት ነው የጂኤንፒ እና የጂዲፒ ዲፈረንስ ነው። ወይም ደግሞ income received from rest of world minus income paid ወይም ደግሞ expense paid for rest of world ከረስት ኦፍ ወርልድ ወይም ደግሞ ከሌላው ዓለም ያገኘነው ኢንካም ሲቀነስ ለሌላው ዓለም የከፈልነው ምንድነው? ኔት ፋክተር ኢንካም ነው ማለት ነው። ኔት ፋክተር ኢንካም ነው። in other words payments of factor income example wage profit and rent to the rest of world are subtracted from receipt of factor income from the rest of world. አሁን ኔት ፋክተር ኢንካም ማለት ለምሳሌ ፋክተር ኢንካም የምንላቸው ዌጅ ፕሮፊት እና ረንት የምንላቸው የኛ ዜጎች ምን ያሏቸው ናቸው? ያገኟቸው ሲቀነስ የውጭ ሀገር ዜጎች ምን ያለው እኛ የከፈልነው ለውጭ ዜጎች የከፈልነው። ስለዚህ it is the difference between payment of factor income to the rest of world and ምንድነው the receipt of factor income from the rest of world። ከሌላው ዓለም የተቀበልነው ፋክተር ኢንካም ሲቀነስ ለሌላው ዓለም የከፈልነው ፋክተር ኢንካም። ይህ ማለት የውጭ ሀገሮች ለኢትዮጵያ ፋክተር ኦፍ ፕሮዳክሽን የከፈሉት ፔይመንት ለኛ ምንድነው? ኢንካማችን ነው፣ ፋክተር ኢንካም ነው። ፋክተር ኢንካም ማይነስ ምንድነው? ፋክተር ፔይመንት። ፋክተር ፔይመንት ደግሞ ምንድነው? የኛ ሀገር ዜጎች ለሌላ ሀገር ፋክተር ኦፍ ፕሮዳክሽን የከፈሉት ለዌጅ፣ ለፕሮፊት እና ለረንት የከፈሉት ማለት ነው። ሶ ምንድነው? net factor income is the difference between income received from rest of world and expense paid for rest of world ወይም ደግሞ factor income received from rest of world minus factor payment to rest of world ከፋክተር ኦፍ ፕሮዳክሽን ከሌላው ዓለም ያገኘነው ሲቀነስ ለፋክተር ኦፍ ፕሮዳክሽን ለማን የከፈልነው? ለሌላው ዓለም የከፈልነው ማለት ነው። for example ኢትዮጵያ who own apartments in New York ኢትዮጵያ በኒውዮርክ አፓርትመንት እየሰራች ነው earn rental income for their building። ስለዚህ በዛ አፓርትመንት ወይም ደግሞ ሪል ስቴት ቢልዲንግ ኢንካም ሪሲቭ ታደርጋለች። this income earned is included in USA GDP but ይሄ ኢንካም በዩኤስኤ ጂዲፒ ላይ ኢንክሉድ ይደረጋበት not included in GNP of USA በዩኤስኤ ግሮስ ናሽናል ፕሮዳክት ግን ኢንክሉድ አይሆንበት it is included in GNP of Ethiopia በኢትዮጵያ ግሮስ ናሽናል ፕሮዳክት ግን ይካተታል ማለት ነው። ኒውዮርክ አሜሪካ ላይ ያለች ከተማ ነች። በኒውዮርክ የኢትዮጵያ ተወላጆች ሪል ስቴት ወይም ደግሞ አፓርትመንት ገነቡ። ያን አፓርትመንት አከራይተዋል። ረንታል ኢንካም አለ። ያ ኢንካም ለአሜሪካ ጂዲፒ ይደመራል። እዚህ ጋር በደንብ ልበሉ፣ ለአሜሪካ ጂዲፒ ይደመራል። ምክንያቱም ጂዲፒ ምን ላይ ነው ኮንሲደር የሚያደርገው ብለናል? ባውንደሪ ላይ ነው። ኒውዮርክ ደግሞ አሜሪካ ውስጥ ነው ያለችው። ስለዚህ ጂዲፒ ላይ ለአሜሪካ ይደመራል። ጂኤንፒ ላይ ግን ለአሜሪካ አይደመርም። ምክንያቱ ምንድነው? ጂኤንፒ always related with nationality or citizenship ብለናል። ጂኤንፒ ከናሽናሊቲ ወይም ደግሞ ከሲቲዝንሺፕ ጋር ነው ሪሌት የሚያደርገው። ስለዚህ ያመረቱት ደግሞ የአሜሪካ ዜጎች አይደሉም። የአሜሪካ ዜጎች ካላመረቱት በአሜሪካ ግሮስ ናሽናል ፕሮዳክት ምን አይሆንም? ኢንክሉድ አይሆንም። ነገር ግን በኢትዮጵያ ጂዲፒ ኢንክሉድ አይሆንም። ምክንያቱም ኒውዮርክ ያለችው ከኢትዮጵያ ባውንደሪ ውጭ ነች፣ አሜሪካ ነች። ኢትዮጵያ ባውንደሪ ውስጥ አይደለችም። የኢትዮጵያ ግሮስ ናሽናል ፕሮዳክት ላይ ግን ኢንክሉድ ይደረጋል። በኢትዮጵያ ግሮስ ናሽናል ፕሮዳክት ኢንክሉድ ይደረጋል። ለምን? የኢትዮጵያ ግሮስ ናሽናል ፕሮዳክት ማለት የኢትዮጵያ ዜጎች በራሳቸው ሀገር ያመረቱት ሲደመር የኢትዮጵያ ዜጎች በሌላው ዓለም ያመረቱት ነው።
ስለዚህ የኢትዮጵያ ዜጎች በኒውዮርክ ወይም ደግሞ በአሜሪካ ያመረቱት በኢትዮጵያ ግሮስ ናሽናል ፕሮዳክት ላይ ይደመራል ማለት ነው። ስለዚህ ምንድነው በጂዲፒ እና በጂኤንፒ መካከል ያለው ልዩነት ይሄ ነው ማለት ነው። ኔት ፋክተር ኢንካም ማለት ደግሞ ኢንካም ሪሲቭድ ፍሮም ረስት ኦፍ ወርልድ ማይነስ ኢንካም ፔመንት ቱ ረስት ኦፍ ወርልድ ወይም ደግሞ ለሌላው ዓለም የከፈልነው ምንድነው ማለት ነው ወደኛ ወጫችን ኤክስፔንስ ነው። ከሌላው ዓለም ያገኘነው ሲቀነስ ለሌላው ዓለም የከፈልነው ምንድነው ኔት ፎሬን ፋክተር ኢንካም ምን አግኝተናል ማለት ነው። በፋክተር ኦፍ ፕሮዳክሽን ከሌላው ዓለም ምን ያክል አትርፈናል ወይስ ደግሞ ከስረናል የሚለውን የሚያሳይ ነው። ኔጌቲቭ ከመጣ ከስረናል ማለት ነው። ሌላው ዓለም ከኛ ምን አትርፎብናል። ፖዚቲቭ ከመጣ ደግሞ እኛ አትርፈናል ማለት ነው። እዚህ ጋር አፕሮቹን ከማየታችን በፊት እንደዚህ ጋር የሚነግራችሁ ነገር አለ። የመጀመሪያው ምንድነው ኔት ፋክተር ኢንካም ፖዚቲቭ ከሆነ ግሮስ ናሽናል ፕሮዳክት ግሬተር ዛን ጂዲፒ ምንድነው ኔት ፋክተር ኢንካማችን ፖዚቲቭ ከሆነ ጂዲፒ ሲደመር ፖዚቲቭ ነምበር ምንድነው ማለት ነው ጂኤንፒ ከጂዲፒ ይበልጣል ማለት ነው። ኔት ፋክተር ኢንካማችን ኔጌቲቭ ከሆነሳ ጂኤንፒ ኢኳልስ ቱ ጂዲፒ ማይነስ ኔት ፋክተር ኢንካም ይሆናል። ስለዚህ ምንድነው ጂኤንፒ ለዛን ጂዲፒ ይሆናል። ኔት ፋክተር ኢንካማችን ኔጌቲቭ ከሆነ ጂኤንፒ ለዛን ጂዲፒ። what about ኔት ፋክተር ኢንካም ኢኳልስ ቱ 0 ኔት ፋክተር ኢንካም 0 ከሆነስ ጂዲፒ ኢኳልስ ቱ ጂኤንፒ ማለት ነው። ኔት ፋክተር ኢንካማችን ደግሞ 0 ከሆነ ጂዲፒ እና ጂኤንፒ ምን ይሆናል ማለት ነው እኩል ይሆናሉ ማለት ነው። ስለዚህ እነዚህን ሶስት ኮንዲሽኖች በደንብ መያዝ አለባችሁ። ኔት ፋክተር ኢንካም ፖዚቲቭ ከሆነ ጂኤንፒ ግሬተር ዛን ጂዲፒ፣ ኔት ፋክተር ኢንካም ኔጌቲቭ ከሆነ ጂኤንፒ ለዛን ጂዲፒ፣ ኔት ፋክተር ኢንካም ኢኳልስ ቱ 0 ከሆነ ጂኤንፒ ኢኳልስ ቱ ጂዲፒ ማለት ነው።